يبكي ام دراسي سيدني شلتن ترقامي جورجو ساتلاو تركي داويت اندداسو يبكي ام يمصافو يمجمريا حمص 2003 عامته مهرتنو بسجنت ميديا بيتشا ود يا سجنت ميديا يتسبوت نو زاريم استرايزن متنا وبقلطن يتسنيون يا سيرني شلدن سرا وداتشو فقداتشو اندمتادمون اندمتتفاتلون بالمولو تسفان ولم اندمنلو لوراي زمروتشاتشو سجنت ميديا شير يادرجاتشو بيتسبو ديونو غاب ያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ ሰባስቴቶቻችሁን የኮሜንት መስጫው ላይ እንደዚህ አስቀምጡልኝ ጉዳቱ ፍቅዳችሁ ያደምጣችሁ እየተከታተላችሁ እየተመለከታችሁ ስለሆነ አክብሮታችን ከፍ ያለ ያብራችሁ ከፈል አስራአን ምዕራፍ 22 አንድሩ ፕሪስተን ደረቱ ላይ የተለመደው ውጥረት እየተሰማው ወደ ዋል ስትሪት በእግሩ እየሄደ ነው። ማሪያ አዲስ ፍቅር አስፈብላለች። አሁን ምልክቶችን አውቃቸዋል። በአልጋው ጎን ያለው መሳቢያ በላፔርሳ ደረሰኞች ታጭቋል። የብራዚላውያን ደሴት ከሆንግ ኮንግ በኋላ እንጂ በፊት አይደለም ትኬት የቆረጠችው። ዛሬ ጠዋት ሻወር እየወሰደች ላትራቪያታን ስትዘፍን ሰምቷታል። በጣም የማልወዳት ቢሆን ኖሮ ከነዚህ አንዱንም አይከሰትም ነበር። አረ 11 ሰዓት ተኩል ሆኗል። መንገዱ በገበያተኞችና ወደ ቤታቸው በሚሄዱ የቤታች ሰራተኞች ተጨናንቋል። አንድሩ አዲስ በጀመረው ስራው ማታ እስከ 3 እና 3 ሰዓት ተኩል የሚሰራበት ጊዜ ይበዛል። ሁሌም ስፖርት መስራቱ ወሳኝ መሆኑን ገልጾለታል። ጥንቀቱን እንደ አሪፍ ቴኒስ ጨዋታ የሚፈልመው የለም። ልብህ ገና በ45 ዓመት ከተጎዳ በኋላ ዋል ስትሬት ዝና ዋጋ የለው ልብ አይደለም ብለህ አንድሩ ሐኪሙ ያለው ገብቶታል። ስለ ልቡ እያሰበ አሳንሰሩን ትቶ በደረጃዎቹ ወደ መኪና ማቆሚያው ሄደ። ከሪሞት ኮንትሮል ላይ አንሎክ የሚለውን ቁልፍ ተጭኖ ወደ መኪናው ገብቶ የሹፌሩ መቀመጫ ላይ ቁጭ አለ። አንድሩ በጣም ደንግጦ ሪጮህ ነበር። ግሬስ ብሩክስቲን ከኋላ ወንበር ዝቅ ብላ ተቀምጣለች። መሳሪያ ይዛለች። ደግሞም ፈገግ ብላለች። ከተያየን ቆየን። ሚች ኮነርስ ጆሮን ማመን አልቻለም። ጌታዬ ይቅርታ አድርግልኝና ይሄ ትክክል አይደለም። የሊዮናርድ ብሩክስቲንን አሟሟት የመረመረውን ፋይል መልሰን መክፈት አለብን። ይህንን ካላደረግን በመጨረሻ መረጃ በመደበቅ እንጠየቃለን። ቡኮላ ከተስታታ በኋላ ለሚች ፍላሽ ዲስክ ሰጥቷታል። ፈንጂ የሆነ መረጃ የያዘ ፍላሽ። ሚች አትሞት ቀጥታ ለሐለቀው ነበር የሰጣቸው። ማንም መረጃ እየደበቀ አይደለም። ሌተናንት ዱብሬ ፋይሉን ወርውረው ዘጉት። እውነቱን ልንገርህ ሚች፣ ከተስታታ ኃላፊነት ላይ ያንን ሁሉ ምስቅልቅል ከፈጠርክ በኋላ አዲስ ምርመራ ለመጀመር እንደዚህ ስሜታዊ ሆንክበት ምክንያት አልገባኝም። ፕሪስ ብሩክስቲና ሞኝታለች። ዲፓርትመንቱን በሙሉ አሞኝታቸዋለች። አውቃለሁ ግን ባሏ ተገድሏል። ምርመራው ደግሞ በሚያስጠይቅ ደረጃ አላግባብ ነበር የተካሄደው። ትልቅ የፊት መጓደም ተፈጽሟል። ዱብሬ በሹፌር ሳቁበት። ፈቴ ታንጂ እኔ ብሩክስቲን አስቀያሚ ሰው ነበር። ሚች ገባ ሲን ከተማ ያጭበረበረ ገብዳባ ሀብታም ነበር። ያንን ሽማግሌ የሆነ ሰው ገድሎት ከሆነ ለዓለም ውለታ ነው የሰራላት። ለእሱ ማን ግድ ይኖረዋል እኔን ጨምሮ። ሚች ሰጣለ። ዱብሬ እውነቱን ነው። የለኒ ብሩክስቲንን አሟሟት ለማጣራት የተደረገው ምርመራ የውሸት ነበር። መርማሪው ራስን ማጥፋት ነው ብሎ ወስኗል። ምክንያቱም አሜሪካ በአንድ ወቅት ተወዳጅ ልጇ ላይ ፈርዳበታለችና። ለኒ ብሩክስቲን ሌባ ነው። ስግብግብ ውሸታ። ከድሃውና ከራሱ ፈንድ ደረሰ። ግን አሜሪካ ተሳስታስ ቢሆን ስለ ለኒና ስለ ግሬስ ይህን ምርመራ ከጀመረበት ጊዜ አንስቶ ሚች ስለ ግሬስ እርስ በርስ የሚጋጩ ስሜቶች ነበሩት። የመጀመሪያው ከመላው አሜሪካዊ ጋር የሚጋራው ጥላቻ ወዲያውኑ በሐዘኔታና ላይክ ደው በሚችለው አክብሮት ውሩ ተተካ። ግሬስ ደፋር ቆራጥና መለኛ ናት። ሚች
የወንድ ባህሪያት ናቸው የሚላቸው እነዚህ ባህሪያቶች አሏት። ግን ደግሞ ግሬስን በአይነ ስጋ ለቅጽበት በመድር ውስጥ ባብር ውስጥ ሆና ያያትለት ልሶ ሚችን ሲያዩ የነበረው ፊት ሙሉ በሙሉ የሴት ነበር። በቀላሉ የሚጎዳ ሩህሩ አዛኝ በሌላ ሁኔታ በሌላ ህይወት ሚች ራሱን ሲንበረከክላት ሳለው ላድናት ይችላል። አንዳችን ሌላና አንዳችን ሌላኛችንን ልናድን እንችላለን ሲላሰበ ወዲያው እንበልና ሊዮናርድ ብሩክስ ሲንጹ ሰውስ ቢሆን የዱብሬ አይኖች ተበለጠጡ። ምን አልክ? እኔ ያልኩት ንጹህ ሰው ነው እንበል፣ ገንዘቡ ሌላ ሰው ወሰደው እንበል። ለምሳሌ ማን? ሰይጣን ከድፍረት አትጠርብኝና አንድሩ ፕሪስተን ቢሆንስ? ጌቴ የቡኮላን ፌል አንድ ቦታ ፕሪስተን ተፈንዶች ላይ ሲዘርፍ ነው የኖረው። ዱብሬ በቃ እንደማለት እጃቸውን አወናጨፉ። ቢቲካስ ከዚያ ላይ ሁሉም የኮረም ሰዎች በጊዜው ቃለ መጠይቅ ተደርጎላቸዋል። ፌደራሎች መሳቢያ ውስጥ ካሉት ቢላዎች የተሻሉ ስሞች እንዳልሆነ አውቃለሁ። ግና ገንዘቡ ከነሱ አንድ ጋር ቢሆን ሃሪ ቤን እስካሁን አያገኘውም ብለህ ታስባለህ? ያንተ የግል መርማሪ መንገዱን ስቷል። ሊሆን ይችላል አለሚች ሳይመስለው። ግን ቢያንስ የቡኮላን ጥቆማ መፈተሽ የለብንም? የኮረምን ጉዳይ ይበልጥ ባየሁት መጠን ግማቱ እየከፋ ይመጣል። ስለዚህ አትየው አርፈ ስራን ስራ። ግሬስ ብሮክስቲንን አገኛት እና ወደ ቦታዋ ወደ ወህኒ መልሳት። ሚች ወደ ቢሮ ተመልሶ ስልኩን አጥፍቶ በሩንም ዘግቶ ተቀመጠ። ግሬስ ብሮክስቲን ቦታዋ ወህኒ ነው? ከእንግዲህ እርግጠኛ አይደለም። ሐሳቡን በግድ ለመተው ሞከረ። ሐሳቡ ግን ማደጉን ልክ እንደ አረም በግድ ወደ አእምሮ የፀሐይ ብርሃን መውጣቱ አይቀርም። ማስመሰያ ነው ምርመራው፣ ፍርዱ፣ ሁሉም ነገር ልክ ድርሰት ተዘጋጅቶለት እንደተተወነ የሪያሊቲ ሾው ድራማ ነው የተሰራው ሲል አሰበ። ዱብሬ ሐቁን መስማት አልፈለጉም። የሌኒ ብሩክስቲንን አሟሟት የመረመሩት የማሳቹሴት ፖሊሶች ወይም አስከሬን መርማሪው ወይም መገናኛ ብዙሃን የፊቢያይ እንኳን ሳይቀር እውነቱን ለማወቅ ፍላጎት አላደረባቸውም። የኮረም ማጭበርበር ልብ ወለዳዊ ህልም ነው። አሜሪካ ደግሞ እኩይ ገጸ ባህሪያቷን መርጣለች። ግሬስ እና ሌኒ ብሩክስቲን ማንም አማራጭ አጨራረስ አይፈልግም። ለመቀመጫቸው ከከፈሉና ፈንዲሻቸውንም ካጋመቱ በኋላ አማራጭ አጨራረስ እንኩ ቢሯቸው አይሰሙም። ዱብሬ የብኮላም መረጃ እርሳው ብለውታል። አጥፋው፣ በጃጅ አቃጥለው፣ አያገባኝም። ሌኒ ብሩክስቲ ይሞታል፣ ተቀብሯል። ሚችግን ይህንን ማድረግ እንደማይችል ያውቀዋል። ያ መረጃ ወደ ሐቁ ይመራዋል። ትንሽ እድል ከተጨመረበት ደግሞ ወደ ግሬስ ብሩክስቲንም ያደርሰዋል። አንድሩ ፕሪስተን ጥርሱን ደከሰ። የሚሞት ከሆነ ከነወኔው መሞት አለበት። ያደረኩትን ነገር ሁሉ ያደረኩት ለማሪያ ብዬ ነው። ልታሚም ይገባል ግሬስ። ግሬስ እጆቹ ላይ የጠመጠመችውን ገመዳ ጠበቀችው። ወደ ኒው ጀርሲ ወጥተው ከ287 ፌርዌይ ወጣ ብሎ በሚገኝ አንድ የተተወ ጎተራ ውስጥ ናቸው። ውጪው ጨልሟል፣ ዝናብም ጀምሯል። ቀዝቃዛ የዝናብ ጠብታ በጎተራው የጠራ ቀዳዳ አምልጣ የአንድሩን ሸሚዝ አረጠበችበት። የታሰረበት ምሰሶ ጀርባውን አጣብቆ ይዞታል። ማመን ያለብኝን አትንግረኝ፣ ጥያቄዎችን ብቻ መልስ። ከሌኒ ምን ያህል ነው የሰረከው? ከሌኒ አልሰረኩም። ጠንካራ የሽጉጡ ሰደፍ የአንድሩ አፍንጫ ላይ አረፈ። አሞስ ጮኸ። አትዋሸኝ፣ ማስረጃ አለኝ። ከእንግዲህ ብትዋሸኝ ጭንቅላት ላይ ነው የምተኩሰው። አመንከኝ? አንድሩ በአዎንታ ጭንቅላቱን ነቀነቀ። አምኗታል። የድሮዋ ግሬስ ብትሆን ኖሮ ልታዝንለት ለምናት ነበር። የድሮዋ ግሬስ ግን ሞታለች፣ ጠፍታለች። አንድሩ ፕሪስተን ከፊቱ ያለችው ሴት ጥይቷን አእምሮ ውስጥ እንደምትሰነቅርበት ጥርጥር የለውም። ሰንት አንድ ላይ 3 ሚሊዮን አካባቢ ለብዙ ዓመታት ግን አልዋሸሁም። ከሌኒ አልነበረም የሰረኩት፣ ገንዘቡን ከኮረም ነው የወሰድኩት። ሁሌም አንድ ቀን እንደምመልሰው አስብ ነበር፣ ግን አልመለስከውም። አዎ አልቻልኩም። የማሪያ አዳዎች ማልቀስ ጀመረ። ብዙ ከማጥፋቷ ብዛት አራጣ በዳሪዎች ጋር መሄድ ጀምራ ነበር። በሽታ ነው ግሬስ፣ ሱስ። ራሷን መርዳት አትችልም። ነገሮች እንዴት እንዲህ ሊሆኑ እንደቻሉም አላውቅም። አንድ ቀን የሆኑ ሰዎች ቤት መጡ፣ አመፀኛ ሰዎች።
ሰገደች ስለኔ ግዳል ነበርኝ እነሱ ግን ማርያምን ጉዳፈልም ብሎ አስፈራሩ ይሁን ፎቶዎች ሳይይ ለቅስበክ አንቀደቀጠው እነዚያን ፎቶዎች እስከ ህይወት ፍጻሜ ድረስ አርሳቸው ድሬስ የለኒን ያፈጠ ጭንቅላት የሌለበት አስከሬን አስተዋሰች እናም ከፈንዱ ላይ ሰረቀ ከዚያ ሌኒ አወቀብህ አንድሮ አንገቱን ደፋ አው ዳንኤል የጠፋው መስሎ ነበር የሴኩሪቲ ኤክስቼንጅ ኮሚሽን ሰዎች አልደረሱብኝም ሌኒ ግን ከነሱ ሁሉ የበለጠ ብል ይመስለኛል ስለዚህ ነው የገደልከው ስርቆትህን መቀጠልና ለወንበዴዎች መክፈል እንድትችል ብለህ አንድሮ ከእውነተኛ መደነቅ ተመለከታት ገደልከው በምንም መንገድ አልገደልኩትም ትኩርም መስረቅ የተገቢ አልነበረም ሌኒን ግን ፈጽሞ አልጎዳውም ጥሩ ዳጄ ነበር ተው እባክህ ፕሬስ የምሬቷን ሳቀች ሌኒ ምን እንደሰራህ ያውቅ ነበር እሱና ጆን ናንታኬት ውስጥ ተዋይተውበታል እንዳያባርህ ወይም እንዳያዝዝህ ፈራህና ገደልከው መሳሪያዋን አቀባበለች ጇ እየተንቀጠቀጠ ነበር ሶስት ሚሊዮን ብቻ ወስጃለሁ የምትለውን አላምንህም ሁሉንም ነው የወሰድከው ሁሉንም ቢሊዮኖች ወሰድክ ሌኒ ወስዶ አስመስለህ ይሄ እውነት አይደለም ገድለኸዋል አንተ እንደገደልከው አውቃለሁ ግሬስ ስሜቷን መቆጣጠር አቅቷት ነበር አንድሮ ፕሪስተን አይኖቹን ጨፈነ ቢያንስ ፈጣን ሞት ይሆንለታል ማርያ በማጣቷ ታዝን ይሆን ሚች ኮነርስ አልጋው ላይ ጋደም ብሎ እያነበበ ነው የዚህ በኩላ ላይ እያንዳንዱ ጥቃቅን ጉዳይ ሳይቀር ትልቅ ትኩረት የሚሰጥ ሀቅ ወልጓይ ነው ሪፖርቱ በጥንቃቄ የተሰራ ምርምር ላይ የተመሰረተ ነው ሆኖም አንድ በውሸት ጓደኞች በጥገኞችና መጠቀሚያቸው የሳለው አጠቃላይ ምስል ግን እውነተኛ ነው ሚች ግሬስን ስታነበው ሳላት እሱን እንዲህ ካሳመመው በጣም የቅርቦቿና በጣም ተወዳጆቿ በሆኑት ሰዎች የተደረደረው የስግብግብነትና የማጭበርበር የሚያጣብቅ ድር ውስጥ ስትንሸራሸር እሷን ምን ይሰማት ይሆን ከቤድፎርድ ከወጣች በኋላ ወደ አንዳቸው ፊቷና ለማዞሩ አይድንቅ ብሩክስቲኖች ያሏቸው አይነት ወዳጆች ያሉት ሰው ምን ጥላት ያስፈልገዋል የመረጃው ብቸኛ ችግሩ መብዛቱ ነው በጣም ብዙ ሰዎች ሌኒ ብሩክስቲንን ለመግደል የሚያነሳሱ ምክንያቶች አሏቸው ግሬስ እነዚህን ጥቆማዎች እየተከተለች ነው ልክ እንደኔ መጀመሪያ የት ይሆን የምትሄደው ሲል አሰበ አንድሮ ክርስቲያን አይኖቹን ገለጠ ግሬስ እንድትተኩስበት እየጠበቀ ነበር እስካሁን ግን የተጠበቀችው ጥይት አልመጣችም ቁንጮቿ በእንባ መርጠባቸውን ሲያይ ተደነቀ እንድታምንልኝ እፈልጋለሁ ተነፋረቀች አዝናለሁ እንድትል እፈልጋለሁ ግሬስ በሰራሁት አዝናለሁ ግን እኔ ሌኒን አልገደልኩትም ይሄ እውነት ነው እሱ የሞተው ዕለት ኒውዮርክ ነበርኩ አስታውሽ የት እንደነበርክ አውቃለሁ እዚያ ምን ታደርግ እንደነበርም አውቃለሁ ለቅጥር ነፍሰ ገዳይ እየከፈልክ ነበር ከጀርባዋ ከምታዝለው ቦርሳዋ ውስጥ ፎጣ ወጣች ዶናልድ አንቶኒ ሊብሮ አላውቀውም እንደምትለኝ ይገምታለሁ የአንድሮ ፊት ነጭ ወጣ የለም አውቀዋለሁ ልክ ነሽ ቅጥር ነፍሰ ገዳይ ነው ዲዲፒ ለተባለ የዶሚኒካን የወንበዴዎች ቡድን ነው የሚሰራው ዲዲፒ ማለት ዶሚኒካን ዶንት ፕሌይ ማለት ነው ፌዝ ይመስላል በጭንቀት ሳቀ ደግሞ እውነት ነው ለብሮን እንቀጠሪው ነበር ሌኒን እንዲገድል ግን አይደለም ግሬስ አመነታች ቀጥል እዳ ሰብሳቢዎች ነን ይላሉ ህጋዊ ነጋዴዎች ብለው ነው ራሳቸውን የሚገልጹት ቤት መጥተው ተገደው የተደፈሩና የተተለተሉ ሴቶችን በፎቶ አሳዩኝ ቀጣዩዋ ማርያ ናት አሉ ከኮሎምቦል አንድ ወር በፊት አንደኛው ቢሮ ድረስ መጣ በማዕድ ቤት ፎጣ የተጠቀለለ የተቆረጠ አትሰጠኝ አንድሩ በትውስታው ምክንያት አይኖቹን ጨፈነ ያኔ ማርያ የነበረባትን እዳ ከፈልኳቸው እነሱ ግን ተጨማሪ ፍለጋ መምጣታቸውን አላቋረጡም መቶ ሺዎችን በወለድ እንድከፍላቸው ፈለጉ ማብቂያ አይኖረውም ነበር ከኮረም ገንዘብ መስረቄን እንዳይነቁብኝ ሰግቼ ለፖሊስ አላመለከትኩም ስለዚህ ለብሮን አገኘሁት እሱና የሱ ሰዎች ጉዳዩን አጠናቀቁልኝ ግሬስ ይህን ልታምነው ሞከረች ፋይል ውስጥ ስለ አንድሮ ማጭበርበር እና ከወንበሬዎች ጋር ስለነበረው ግንኙነት ስታነብ የምትፈልገውን ሰው አገኘው ብላ እርግጠኛ ሆና ነበር ደግሞም ያገኘችው ነገር ስሜት ይሰጣል ሌኒ የነቃባቸው ዝርፊያዎች የአባይ ጭላፊዎች ናቸው ነገር ግን አንድሩ ከኮረም ካዝናዎች ቢሊዮኖችን እየዘረፈ
የሂሳብ መዝገቦች ላይ ለኒን ለባስ ያስመስል ነው የኖረው። ከዚያ ለኒን ለማስገደል የተካነ ነፍሰ ገዳይ ቀጠረ። ከዚያ ወንጀሉ በሙሉ ክርስ ላይ ሲደፈደፍ ቆሞ ተመለከተ። አሁን ግን ያንደሩን ንግግር ማርያ ላይ የደረሰውን ዛቻ ሲያስታውስ ፊቱ ላይ የተለጠፈውን ፍርሃት እያነበበች ስትሰማው እውነቱን እየነገራት እንደሆነ አመነችው። አንድሩ ፕሪስተን የኔን ገዳይ አልነበረም፣ ሰባብሮ የሚጥል ሞት ነው። ለኔ ለኔ እንዳባት ነበር ግሬስ ክደት ፈጽሜበታለሁ። ጸጸቱን እስከ ሞት ድረስ ተሸክሜ ይኖራል። እንዲሞት ፈልጌ ግን አላውቅም። እንደ ጃክ ሆርናል ግሬስ ከነቢ ፋይል ላይ ስለ ጃክም አንብባለች። ስለ ቁማርዳዎቹ እና ለኔ አልከፍልልህም ስለማለቷ አውቃለች። ያን ያህል ለግድያ የሚያነሳሳ ሰበብ ሆኖ ግን አልታያትም። በዚያ ላይ ጃክ በግድያው ሰዓት ከሌኒ ጋር እንዳልነበር አሳማኝ መረጃ አለ። የባህር ዳርቻው ዘብ የሌኒ ጀልባ ከተገኘበት ቦታ ብዙ ማይሎች ርቀት ላይ ነው ጃክን ያገኘው። ጃክ ሌኒ ላይ ተናዶበት ነበር፣ ያንን አውቃለሁ። ተናዶ አንድሮ የተደነቀ መሰለ። ይጠለዋል ግሬስ፣ ሌኒ ዋርነርን መጫወቻ አድርጎት ነበር። ሁሉንም ቆሻሻ ምስጢሮችን ያውቁበት ነበር። ሴኔት ውስጥ ያለው ሰው ሁሉ ጃክ ዋርነር የኮርባ አሻንጉሊት መሆኑን ድምጽ የሚሰጠው ሌኒ ሰው ገዳይ መሆኑን ያውቃል። ሌኒ ጃክን እንደ እርጥብ ጨርቅ ጠምቆታል። ሰውየው መተንፈሻ አልነበረውም። ግሬስ እንዳላመነችው አሳየችው። እንደዚያ እንዳልሆነ እርግጠኛ ነኝ። ሌኒ ጃክን መጠቀሚያ አያደርገውም፣ ማንንም መጠቀሚያ አያደርግም። አንድሩ ፕሪስተን ፈገግ አለ። የድሮዋ ግሬስ ብልጭ አለች። የማትጠይቀው ሰው ወዳዷ ሌኒ ምንም ስህተት አይሰራም ብላ የምታምነው አግሬስ በዚህ ወቅሳትም የሆነን ሰው አፍቅሮ በእያንዳንዷ ነገር እሱ ጥብቅና ስለቆመች አንድሩ ከማንም በላይ ያውቃል። ግሬስ አለ በርጋታ፣ ሌኒ ላይ ምንም ተፈጠረ ምን የተፈጠረው ባህር ውስጥ የማዕበሉ ዕለት ነው። የዚያን ዕለት ጃክም ወደ ውሃው ሄዶ ነበር። አስታወሽ? ግሬስ አስታወሰች። ልክ እንደ ማይክል ግሬ ጃክ ዋርነርም የተካነ ብቃት አለው። ከጀልባው ወደ ውሃው ወርውሮት ድንገተኛ አደጋ ለማስመሰል የሚችል ብቃት ሊኖረው ይችላል። ጃስሚን የተባለች ሴት ለማግኘት ሞክሪ አለ አንድሩ። ልሰጥሽ የምችለው ትልቁ ምክር ይሄ ነው፣ ነገሮችን በተለያየ መንገድ ማየት እንድትችይ ትረዳሽ ይሆናል። ሚች ወደ ፕሪስቶኖች ቤት የሄደው ዝም ብሎ ነበር። ከኮረም አጭበርብሯል ስለመባሉ አንድሩን ለመጠየቅ ተስፋ አድርጎ ነበር የወጣው። ያገኘው ግን ጭንቀቷን መቆጣጠር ያቃታትን ማርያን ነው። እኩለ ሌሊት ላይ ቢቀርብም አንድሩ እስካሁን አልደወለም። ከቢሮ 11 ሰዓት ላይ ከወጣ በኋላ ማንም ሰው አላየውም። ለፖሊስ ብትደውልም ማንም ከቁም ነገር አልቆጠረላትም። ሚስሊን ተረድቶላታል ጭንቀቷን። ብራንድሽን ልቅዳልሽ ወይዘሮ ፕሪስተን። ግሬስ የራሷን ፍርድ ፈጽማበት ይሆን? አሁን መቼም አንድሩ ከሌኒ ሲዘርፍ እንደነበር ማወቁ አይቀርም። ጠልፋው ቢሆንስ? ወይም ከዚያ የከፋ ነገር አድርጋበት? ከሌኒ ሞት በስተጀርባ አንድሩ እንዳለ ካሰበች ግሬስ ምን ልታደርገው እንደምትችል መናገር ይከብዳል። በሩ ተከፍቶ አንድሩ ፕሪስተን ሲገባ ሚችም የማርያን ያህል ነው እፎ እያለው። የአንድሩ ልብስ በደም ተጨማልቋል፣ አፍንጫውም ቆስሏል። እሱ ግን የተረጋጋ ይመስላል። ሚስቱ ግን በተጋነነ ሁኔታ ራሷን ክንዶቹ ውስጥ ጣለችው። ኦ አንዲ አንዲ፣ ምን ሆንክ? ቀልቤን ስቼ ነበርኩ። የት ነበርክ? ሆስፒታል። ደህና ነኝ ማርያ፣ ትንሽ አደጋ አጋጥሞኝ ነው። ምን አይነት አደጋ? አስቂኝ። በእውነት በዝናቡ ስሄድ አንሸራቶኝ የእግረኛው መንገድ ላይ በአፍጢሜ ተደፈው። መደወል ነበረብኝ ግን ለሰዓታት ድንገተኛ ክፍል ውስጥ አሳለፍኩ። እነዚያ ቦታዎች ምን እንደሚመስሉ ታውቂያለሽ። ላስጨንቅሽ አልፈልኩም የኔ ፍቅር። ነገሩ አስጨንቆኛል። ፖሊሶች መጥተዋል። ማርያ ወደ ሚች አመለከተችው። አንድሩ ፕሪስተን በቲቪ ግሬስ ብሮክስቲንን የሚያስሰው ሰው ይሄ እንደሆነ በቲቪ አይቶታል። በተቻለው መጠን የተረጋጋ ለመምሰል ሞከረ። የሚገርም ነው። እንደኔ ያለው አጥፊ ባል የፖሊስ ፍለጋ ይደረግለት ጀመረ እንዴ? ምንም አይነት ችግር ፈጥሬባችሁ ከሆነ ይቅርታ አድርግልኝ ዲቴክቲቭ። በፍጹም አቶ ፕሪስተን፣ ለነገሩ እኔ እንኳን የመጣሁት ስለሌላ ጉዳይ ላዋራህ ነበር። እሱ ግን መቆየት ይችላል። ቤቴ በሰላም በመግባት ተደስቻለሁ። ይኸውልህ፣ ይሄ አስገራሚ ጥያቄ ሊሆንብህ ይችላል፣ ግን ግሬስ ብሩክስቲን በምንም መንገድ ልታገኘ እንዳልሞከረች ነው የምገምተው ባለፉት 48 ሰዓታት። አንድሩ ጋር የገባው መሰለ። ግሬስ እኔ ልታገኘኝ? ፍጽሞ። ለምን ብላ ታገኘኛለች? እንዲሁ ነው አለሚች። አትቸገሩ፣ ሸኝ አልፈልግም። ኋላ ላይ አልጋ ውስጥ ሆነው
አንድሮ የተኛቸውን ምሽቱን ተመለከታት። በጣም አፍቅርሻለሁ የኔ መልአክ። ቤት ውስጥ ሲገባ በጣም ተጨንቃሳያት ልቡ ተነክቷል። ከዚህ ሁሉ ጊዜ በኋላ በመሃላቸው ያሉ ነገሮች ሊስተካከሉ ይሆን? ለዲቴክቲቭ ኮነርስ ስለ ግሬስ እና ስለሆነው ነገር በሙሉ እውነቱን ሊነግረው አስቦ ነበር። ሐሳቡ ከቅጽበት አልዘለለም። ግሬስ ህይወቱን አጥፍታለች፣ ለኃጢአቶቹም ይቅርታ አድርጋለች። ውለቷን ለመመለስ ማድረግ የሚችለው ትንሹ ነገር ይሄ ነው። ሌኒ የእውነት ተገድሎ ከሆነ ግሬስ ገዳዩን እንድታገኘው አንድሩ ተመኘላት። ዓለም ምንም ቢያስብ ሌኒ ብሩክስቲን ግን መልካም ሰው ነበር። ወደ ማርያ ተጠግቶ ልብሷን ገለጥ አደረገው። የገለዋን ስሜት ቀስቃሽ ጠረን እየማገ ሳታ ያለ የአፍተር ሼቭ የኢንቅባት ጠረን ተሰማው። ይህኔ አይኖቹ በእንባ ተሞሉ። አንድሩ ፕሪስተን አፍተር ሼቭ ተቀብቶ አያውቅም። ምዕራፍ 23 ጃስሚን ዲልቬኝ እርቃነ ገለዋን በመስታወት እያየች ተደንቋለች። 24 ዓመቷ ነው። ለስላሳ ቡኒ ቆዳ፣ ረጅም ቀጭን እግሮች እና ከአንድ ኃያል ደንበኛዋ በልደ ስጦታነት የተበረከቱላት አርቲፊሻል ጡቶች እጆቹ ያዘቻቸው። ጃስሚን አሰበች፣ ኦሆይ እሱ ከደንበኛም በላይ ነው። ፍቅረኛዬ ነው፣ እኔም እወደዋለሁ። አንሶላ ለመጋፈፍ ከሚከፍሏት ወንዶች ጋር ሌላ ግንኙነት መጀመር ለጃስሚን ያልተለመደ ነገር ነው። የፈረንሳዊ ነጋዴና የፐርሺያዊት ልዕልት ልጅ የሆነችው ጃስሚን ዲልቬኝ በሴተኛ አዳሪነት የምታገኘው ገንዘብ አያስፈልጋትም። ለርካቷ ስትል ነው የምታደርገው። ሀብታም ኃያል ወንዶች፣ ቆንጆ ሚስቶችና ከሚስቶቻቸው የበለጡ ጥምቶች ያሏቸው ወንዶች ሳይቋቋሟት ሲቀሩና ከእሷ ጋር ለመተኛት ብለው ገንዘባቸውን ሲያፈሱ ማየት በራሱ ያጦዛታል። ብዙ ሀብትና ንብረት፣ በውድ ዋጋ የተገዙ ልብሶች እና ጫማዎች አሏት። ለምሳሌ ጫማዎቿ እያንዳንዳቸው $1,000 የሚያወጡ ናቸው። ይህ ሁሉ የተገዛው ፍጹም ውብ በሆነው ገለዋ ነው። ሌሎች ሸርሙጣ ብለው ይጠሯት ይሆናል። ትኩረቱን ሁሉ እናቷ ላይ ብቻ እንዳደረገውና ልጁ እሱን ለማስደሰት የሚታደርገውን ጥረት አስተውሎት እንደማያውቀው እንደ አባቱ ያሉ ሰዎች። ጃስሚን ግን እነሱ ለሚያስቡት ግድ የላትም። እኔ አይነተኛ ሴት ነኝ። ከምፈልገው ሰው ጋር በፈለኩኝ ጊዜ ስለምፈልግ ወሲብ እፈጽማለሁ። ለማንም መልስ አልሰጥም። መልበሻ ክፍሏ ውስጥ ዙር ዙር አለች እና ከውስጥ የምትለብሳቸውን መረጠች። ቼኮሌት፣ ቡኑዌላ ፔርላ የሐር ፓንት እና አብሮት የሚሄደውን ጡት ማስያዣ፣ ደረጃውን የጠበቀና ሴታ ሴት ልክ እሱ እንደሚገለገለው ካየችው ከሳምንታት በኋላ ስለሆነ ዛሬ የምታገኘው ትደስታለች። መጥሪዋ ተደወለ። ኦው ከቀጠሮ ቀድሞ ደርሰዋል። ይህንን ያህል ፈልጉታል ማለት ነው። ጃስሚን ልዕልቷ እሷ የሆነች ያህል እርግጥ ብላ በሩን ከፈተች። ሄሎ የኔ ፍቅር፣ አንገቷን አፈስ አደረጋት። ልብሶችን አውልቂ አሁኑ ነው። የጃስሚን አይኖች በደስታ ረጠቡ። በጣም ናፍቀኸኛል። እባክህ ይሁንም። ጋቪን ዊሊያምስ የግሬስ ብሩክስቲን እጆች ላይ ያሰረውን ሸምጠቆ አጠበቀው። ከዚያ ፈሌዳውን አንስቶ በእግሮቿ ጀርባ በኃይል አውረደው። ሁለቱ የበለዙና የቀሉ ሰንብሮች ሌሎቹን ሁለቱን ተቀላቀሏቸው። ጋቪን ዊሊያምስ ፈገገ። በድጋሚ ጠይቅሻለሁ ግሬስ፣ ገንዘቡ የት ነው ያለው? እያለቀሰች ነው፣ እየተማጸነችው። የሌኒ ብሩክስቲን ሚስት ሀብት ላይ ያሳረፉት ንብረቱ ጋቪን ዊሊያምስ ምህረት እንዲያደርግላት እየለመነችው ነው። ጋቪን ዊሊያምስ ግን ምህረት አያደርግላትም። ኃጢአተኞች ከምድር ይጥፉ፣ ክፉዎችን ከእንግዲህ ኑ። እየጨከነ እንደሆነ ተሰማው። አገዳውን መልሶ ከፍ አደረገው። ይቅርታ ጌታዬ፣ ደህና ነህ? ጋቪን ዊሊያምስ የቅንጥ ይጀትነነ ወደ የሳይንስ ኢንዱስትሪ እና ቢዝነስ ቤተ መጽሐፍት ጠረጴዛው ተመለሰ። የቤተ መጽሐፍት ሰራተኛዋ ከበላዩ ቆማለች። ደደም ዝርጎዝም ውሻ፣ ለምን የራሷ ጉዳይ ላይ አታተኩርም? ሲል አሰበ በልቡ። ደህና ነኝ። እርግጠኛ ነህ? ፊቴ ቀልቷል። መስኮቴን ልክፈትልህ ይሆን?
አልፈልግም ጋቪን ሲጮህባት ስትዩዋ ወደ መጥመጫዋ ተመለሰች። የህዝብ ቤተ መጻሕፍት ውስጥ መገደድ አስቂ ነው። ሀሪቤን ከኮረም ግብረ ኃይል ሲያሰናብተው አለቃው ከነ ደሞዙ እረፍት እንዲወጣ ገፋፋው። ውጥረት ውስጥ ገብቷል ኤጀንት ዊሊያምስ። ትንሽ እረፍት ያስፈልጋል። ሁላችንንም የሚያጋጥም ነው። የሚያጋጥሙ እንዳንተ አይነቶችን ደካሞች ነው እኔን አይደለም ይሉ አሰበ። ደህና ነኝ፣ ለስራውም ዝግጁ ነኝ። እረፍት ያስፈልጋል ጋቢን። እሺ፣ በአንድ ሁለት ወር ውስጥ እንደውልልሃለን። አንድ ሁለት ወራት? ጋቢን ምን እየተከናወነ እንዳለ ገባው። ጆን ሜርቪር እያሴረበት ነበር፣ መርዙን እየረጨበት። ሁሉም ያበድኩ የሆነ ነገር የተጠናወተ ነው የሚመስላቸው፣ ግን አሳያቸዋለሁ። ግሬስ ብሩክስቲን ወደዛ ገንዘብ ስትመራኝ ቃላቸውን ይውጧታል። ተቀርቤያለሁ፣ ተሰምቶኛል። ጋቢን ዊሊያምስ ከቦርሳው ውስጥ ጸረ ባክቴሪያ አውጥቶ የቤተ መጽሐፍ ሰራተኛዋ እጅ አርፎበት የነበረውን ቦታ ከጠረጴዛው ላይ ያጸዳ። ከዚያ አይኖቹን ጨፍኖ የቅንቅዠቱን ታቆመበት ለመቀጠል ሞከረ። ግሬስ ብሩክስቲን እንደ እንስሳ ተጠፍራ ምህረትን ከእሱ ስትለምን ጥቅም የለውም፣ አምልጠዋለች። ጌታዬ ይህንን ተመልከተው። ሚች ወደ ወጣቱ መርማሪ ኮምፒውተር ዘንብላል። ስለ ሴናተር ዋርነር መረጃን እንድፈልግ ልጠይቅህ ነበር። ይሄ ኢሜል ከምክትሉ ቢሮ ገና መድረስ ነው። ሚስ ኢሜሉን አነበቡ። ማንም ክትትል አድርጎበት አያውቅም ይመስለኛል። ጌቴ ሴናተር ዋርነር የኤንዋይፒዲ ትልቁ ደጋፊ ነው። ነው ብዬ ወራረዳለሁ። ይሄ በሙሉ ይፋዊ ባልሆነ መንገድ የተገኘ መረጃ ነው። ምክትሉ ቢሮ ያለ ወዳጄ ውለታ እየሰራልኝ ነው። በጥንቃቄ እንደምንይዘው ነግሬዋለሁ። የልጅቱ አድራሻ አለ? አዎ ጌቴ፣ አድራሻውም ዘመናዊና ውድ ነገር ነው። ዲቴክቲቭ ሌላ ዊንዶ ከፈተ። መጀመሪያ ሴት ፖሊስ ብንልክ አይሻልም? እንዳናስደነብራት። ጃክ ዋርነር በሊሙዚኑ ኋላ ተቀምጧል። አድሬናሊን በደም ስሮቹ ሁሉ ሲሰራጭ እየተሰማው፣ ደግሞ ከጃስሚን ጋር መሆን፣ እሷን መዳበስ፣ መውሰድ፣ ገላዋ ውስጥ ገላውን መውሸቅ፣ በዓለም ላይ ምርጡ ስሜት እሱ ነው። መላው አሜሪካ እንደ ክርስቲያን ወግ አጥባቂ ስጋ ለባሽ ጽድቅና የቤተሰብ እሴት አድርጎ እንደሚቆጥረው ማወቁ ራሱ እርካታን ይፈጥርለታል። ጃክ ስለ ቁማርተኝነቱ ፍሬፋር የመከረውን አስታወሰ። ገብቶኛል፣ መደሰቻ ነው። ነገር ግን ቀጣዩ የአሜሪካ ፕሬዚዳንት የመሆንን ያህል አስደሳች ነው። ራስን መጠየቅ ያለብህን ነው ጃክ። ሁሉንም ነገር ልታጣ ትችላለህ። ፍሬድ ፋረል ስለ ቁማሩና ከጋብቻ ውጭ ስለሚያደርጋቸው ነገሮች ያውቃል። ስለ ጃስሚን ግን አያውቅም። አንድ ሰው ብቻ ነበር ስለሷ የሚያውቅ። ያ ሰው ደግሞ አሁን እየበሰበሰና ምስጥ የበላው አስከሬን ሆኗል። ሌኒ ብሩክስቲን። ጃስሚን ዴልቬኝ ከበረድ ሻይ ጀበናዋ ሁለት የሻይ ኩባያዎች ውስጥ ሻይ ቀዳች። አንደኛውን ለፖሊሷ አቀበለቻት። ምንም የሚስብ ነገር የሌላት አጭር ጥቁር ፀጉር ያላትና የገረጣችው ፖሊስ በወፍራሙ ባለ ፕላስቲክ ማቀፊያ መነጽሯ ቤቱን ቃኘች። ስራ መቀየር አለብኝ። ስኳር? አይ አመሰግናለሁ። ቆንጆ ቤት አለሽ። አመሰግናለሁ። ብዙ ለፍቼበታለሁ። ጃስሚን ሁሉ ሶፋዋ ላይ በስርዓት ደገፍ አለች። እና ስለ ሴናተር ዋርነር ማወቅ ትፈልጊያለሽ? ሴትየዋ ቅድም ድንገት መታያት ስለ ጃክ እና ከሌኒ ብሩክስቲን ጋር ስለነበረው ግንኙነት ስትጠይቃት ጃስሚን መጀመሪያ ጨነቃት። ሁለተኛው ስሜቷ ታማኝነት ነበር። ጃስሚን ጃክን ታፈቅረዋለች፣ ልትከደው አትችልም። ሆኖም ሶስተኛው ስሜቷ የግል ፍላጎቷ ነበር ያሸነፈው። ምናልባትም እኮ ይሄ ጃክን ከሚስቱ ማለያ እድል ሊሆን ይችላል። ከኦነር ጋር የተቀመጠው ለፖለቲካ ፍላጎቶቹ አስፈላጊው ስለሆነች ብቻ ነው። እናም እነዚያ የፖለቲካ ፍላጎቶች ከሞቱ ትዳሩን ማብሮ ይሞታል። ከተዋወቃቸው ስንት ጊዜ ሆናችሁ? ጃስሚን ሻይዋን ጎንጨት አደረገች። አብረን ማሳለፍ ከጀመረን 5 ዓመት ገደማ፣ በፍቅረኝነት 3 ዓመት ሆኖናል። ኩኪስ? አይ አመሰግናለሁ፣ ይቅርብኝ። ፍቅረኞች አልሽኝ? ልክ ነሽ። ትንሽ መግለጽ ሳይኖርብኝ አይቀርም። ሴናተር ዋርነር ደንበኛዬ ነው፣ ለአገልግሎቴ ይከፍለኛል። ምንም እፍረት አይታይባትም። ሆኖም እኔ የሁለታችንን ግንኙነት የፍቅር ግንኙነት ብዬ ነው የማስበው። እርስ በርስ እንዋደዳለን። ገባኝ። ስለዚህ ሴናተር ዋርነር ይተማመንብሻል ማለት ነው? በትክክል።
ስለ ሌኒ ብሩክስቲን አጫውቶሽ ያውቅ ይሆን? አዎ ሌኒ ስለኛ ያውቅ። የሚያውቅ ብቻኛው ሰው እሱ ነበር። ጃክ ነገሮት ነው? አይደለም ሆነ መንገር ነው ያውቅ። ሌኒ ብሩክስቲን ጃክን መጠቀሚያ አድርጎት ነበር። የማይጨበጥ ጉልበት ስለነበር የጃክን ህይወት ሲኦል አድርጎት ነበር። ራሱን እንደገደለ ሰማ በጣም ተደሰተ። ጥሩ ሰው ቢሆን ይህ አይደርስበትም ነበር። ፖሊሷ በልጅቷ ጭካኔ ደንግጣ ቅጥ ብላ ተቀመጠች። ጃስሚን ልብ ብላታለች። የሟሽበት ምክንያት አልታየኝም። ሌኒ ብሩክስቲንን እጠላዋለሁ። ጃክና እኔ ሁለታችንም እንጠላው ነበር። አታላይና ውሸታም ነበር ስትል አሰበች። ወይዘሪት ኤልቬኒ ፖንቻስታይት ሴናተር ዋርነር ሌኒ ብሩክስቲን እንዲሞት ሲፈልግ የሚያደርሰው ጥላቻ ነበር ወይም ራሱ ሊገርለው የሚያበቃው? ያን ያህል ይጠላዋል ወይ? በትክክል ሌኒ ጃኬ ለፋበትን ሁሉ ሊያወድምበት ያስፈራራው ነበር። ጃኬ ሲኔቱ ድምጽ ለኮረም እንዲያደላ ያደርገው ነበር። ገለጸች በየጊዜው እቺን ብቻ አንድ ድምጽ ብቻ ከዚያ ከችግር ትወጣለህ ይለው ነበር። ጄክን ግን ሁሌም ያገር ፍለጋ ይመጣል። ሁሌም ይጨምቀዋል። ጃስሚን በነደድ ጭንቅላቷ ነው ዘወዘች። ጃክ ሌኒ ብሩክስቲን በጥሩ ምክንያት ነበር የሚጠላ። ሆኖም አልገደለው። እርግጠኛ ትመስያለሽ? እርግጠኛ ነኝ። ጃክ የዚያን ዕለት ለጀልባ ጉዞ ወጥቷል ተብሎ ነበር የታሰበው። አየሽ፣ የማዕበሉ ዕለት ሌኒ ብሩክስቲን ይጠፋለት። ፖሊሷ ማስታወሻ ደብተሯን ተመለከተች። ልክ ነሽ። ታዲያ ሄዱ ይለ ከሳንካቲ ሄድ 6 ማይል ርቀት ላይ የናንታኬት ባህር ዳርቻ ዘባግኝቶ ታዳ ነው ወደ ብሩክስቲን ቤት የተመለሰው። 12 ሰዓት አካባቢ ነበር። የባህሩ ዳር ዘብ ጃክን አላተረፈውም። ቢያንስ አንቺ በምትይው መንገድ እናሺ። ፖሊሷ ተጨነቀች። አልሰማውሽም። ጃክ ፈጽሞ ጀልባ ይዞ አልወጣም። ከኖን ሙሉ ሲያስኮኔስት ውስጥ በባህር ዳርቻ ላይ የተሰራች አንዲት ጎጆ ውስጥ ከኔ ጋር ነው ያለው። በባህር ዳርቻው ዘብ ሽፋን ነበር የሆነው። ጃስሚን ሳቀች። በመላው አካሏ ነፍስ የሚዘራ ዝቅ ያለ ስሜታዊ ሳቅ። የደነገጥሽ አትምሰይ። ሁሌም የሚያጋጥም ነው። ሴናተር ዋርነር ኃያል ሰው ነው። ሰዎች ጃክን ጀርባ ያኩለታል። እሱም የእነሱን እንዲያክላቸው በእናንተ ሙያ የለመድሽው ነገር ይመስለኛል። እኔ ሙያ ለምጄዋለሁ። ጃስሚን በትህትና ለፖሊሷ በሩን አመለከተቻት። መንገድ ስትጀምር ጃስሚን ጠየቀቻት። ፖሊሶች ሌኒ ብሩክስቲን ተገድለዋል ብለው ነው የሚያምኑት ማለት ነው? ጉዳዩን እየተከታተልኩት ነበር። ስለ ግድያ ግን ምንም አልሰማሁም። ሊሆን ይችላል ብለን እያየን ነው። ይሄ ማለት ነገሮች ግልጽ ይወጣሉ ማለት ይመስልሻል? ስለኔ እና ስለ ጃክ? ጃስሚን ስፋጭ ቅላቷን ወደ አንድ ጎን ዘህም አደረገች። ፖሊሷ በቃ የሆነው ህዝቡ እንዲያውቅላት ትፈልጋለች። ሴናተሩ ሚስቱን ጥሎ በግዱ ወደ እሷ እንዲመጣ ተስፋ ታደርጋለች ስትል አሰበች። አላውቅም ወይዘሪት ዲልቬኒ፣ ይህ እኔን አይመለከተኝም። ጃስሚን በሴረኛ አኳኋን ወደ ፖሊሷ ዘንበላለች። ቀመጡ ጋር ገንዘብ አለኝ። ያቺ ሴት ልበ ደንዳና ናት። ፖሊሷ ፈገግ አለች። የተሳሳትሽ ይመስለኛል። አቶ ብሩክስቲን ቅምጥ የለውም። አለው እንጂ ኮኒ ግሬስ የሚስቱ እህት ሌኒ ትቷት እየተንፋቀቀ ወደ ሚስቱ እስኪመለስባት ድረስ ፍቅረኞች ነበሩ። አታውቂም? ምዕራፍ 21 ፖሊሶች ነን። በሩን ክፈች ወይዘሪት ዴልቬኒ። ጃስሚን ተነፈሰች። ድጋሚ? አሁን ደግሞ ምን ይፈልጋሉ? በሩን ከፈተች። አውቀሃለሁ አይደል? ታች ምድር ቤት መተላለፊያ ውስጥ ግሬስ የሴቶችን መጸዳጃ ክፍል ቆለፈች። ጥቁር ዊጓንና መነጽሯን ካወለቀች በኋላ ከፖሊስ ዩኒፎርሟ ውስጥ ሹልክ ብላ ወጣ። ዩኒፎርሙን በስርዓት አጣጥፋ የመጸዳጃ ቤቱ ውሃ ማጠራቀሚያ ውስጥ ጨመረችው። ውሃ ማጠራቀሚያውን ከከደነችውና የራሷን ልብሶች ከለባበሰች በኋላ ነበር ወለሉ ላይ ዘርፈት ብላ ማልቀስ የጀመረችው። አይሆንም፣
ليني أدرغو يني ليني أدرغو كغزاها تيغار ليني أدرغو أيجلم أمروانو دهلا من لسج ليني ناكوني هلي موداج نبرو فاندان در نگروش تمسا ساي نبرو ولتون انتارانا مورا لاموش ناچو كسوابت كاراني ولتو تندهونو يكور ميدان سمشتلاي بوريس متبلو شيرن نسون دنبرا سلاووشج دغموم نانتاكي تيالو كوني كليني غار يبهر دار چولاي ستتشك حجيك ودياو بأن باس تتطل تايجات ياسنا ناتنو سلوي نبر بمويكل مكنيات ينزبا جون بمولو وماتاتا جو مكنيات بيت خينت هاو برو بهنو غريس سلاكوني قد دين لازم السواء اريتو تاكمو تو قيتوان ليني جن سلاكاو تشاكو ليني سلاسواء سلالو فكر تزتوا بچانو غريس بزيه ألم لا يالات اونتن يانگر تزتوا تزتوا كالي اللي تسوا يمر منورو عطر قميات يا فكر كالي اللي سكاوا كاكما بلا يهون باتر ورسما يلكسج ليني اونتن يايد اللم بكا جنا من المرسلة غين يتشب فزدت تاوستك تسمو يراسو أكالات قد المامي توبك جاسمين لأمالايو بوليس فقق غالي تشلت بزوك زيان متوت أو كهفتا منبوش غرب جانو كديتكتف ميشن بتا ملكة تغن يتلق إيا أقوى منورواتال كسيناتر وارنر غارسلا لشكن مينت بنورا دسلين شكرا لله لوالدرواه يماوكون هلو تناغر يال لوالدرواه مش دي هكذا او ازينا بارج احنا يتعجي نبارجي سالة جاكنا ليني بروكستين يتفالت نانتاكيت سلا تفتر او نغري يتأيك اتشينا بار نانتا لاكا چوهاتم مالتنا يميش اك كوبو بلو درجة سانسرو غار درسو متر يقلفون بوطي بتاو اسانسرو كزل عالم يميمت قلت مسرو اللي تبك ويس بدرجاو تلورد بتعم تبساي ستوال يادقاق زي موشعون بركفتو سوس سوستون درجاو شباندق زي يورد مدر بيتو متلالة فعلا جرشة سوريون تملكتة بارونو ودو قدان عوروتا دراك انيون يتقل امامتا فيرز افينون كفتاسي بزابتان من قدو በከሰዓት በኋላ የትራፊክ እንቅስቃሴ ተጨናንቋል ይግረኛው መንገድም በሰዎች ተሞልቷል ሜጅ በመሐላቸው ባጁን እየወለበለበ እያንዳንዷን ደቀቅ ያለች ሴት እየያዘ መንገድ የሚያጋጥሙትን ሴቶች ሁሉ ገጽታ እየመረመረ ቆየ ግን ምንም አይደግመውም ግሬስ ብሩክስቲን የለችም ራፍ ሃይ አምስት ግሬስ እንደመለጠችው እንደገባው ወደ ጃስሚን አፓርታማ ተመለሰ ምንድነው የነገርሻት ሁሉንም ነገር ማወቅ ፈልጋለሁ ቃል በቃል ጥሩ ውይይት ነበር ሚች ሲሰማ የከረመው የኔ ብሩክስቲን ቦክ ቦክ አዘራፊ መሆኑን ብቻ ነበር ሁሉም የመገናኛ ብዙሃን ዘገባዎች ግን በአሩባልታ ባለፈ ሊኒ ከሚስቱ ውጪ ሌላ ሴት ጋር መተኛቱ አልተወራ ልክ ከሚስቱ ጋር የተጠናከረ ግንኙነት እንዳለው አልታወቀም ፖሊሷ በዚያ ፍጥነት መሄዱ አይደንቅ ምጭ የግሬስ ቀጣይ ወርምጃ ምን ሊሆን እንደሚችል ለመገመት ሞከረ እዚህ ጉዳይ ላይ ለብዙ ሳምንታት በመቆየቱ የተነሳ በጭንቅላቷ የሚያስብ ይመስለው ጀምሯል ልባቸው ሆነ መንገድ የተገናኘ ግን ኮተውቃቸው ያን ያህል ነው ረንደውም አይታወቁ ሆኖም አንዳንዴ ምጭ ከዛሬ ከነበሩት ፍቅረኞች በላይ ከሄለንም በላይ ከግሬስ ብሩክስቲን ጋር የተቀራረበ ይመስላል የመጀመሪያ ደመነፍሳዊ ወርምጃዋ ከጥታ ወደ ኮኒ ቤት ሄዳ ከህቷ ጋር መጣላት ነው የሚደርግጠኝነት ተሰማው ግን ከዚያስ እህቷ ቤት መታየት በጣም አደገኛ ነው በሌላ በኩል ደግሞ ግሬስ ዴቪ ቡኮላን ይዘረፈችው መሳሪያ ረግናበት ባደገኛ ሁኔታ ውስጥ የማለፍ ፍላጎቷ ቀን በቀን እየጨመረ ነው ሚች ሁለቱንም የግሬስ እህቶች ሷ ከቤድፎርድ እንዳመለጠች አናግሯቸዋል ተፈላጊው ሴት ቤተሰቡን ማግኘት አይቀርም በሚል ቤተሰቡን ማናገር አሰልች ስራ ነው ኦነርና ኮኒ ሁለቱም አንድ ጥንድ እመቤት ወይ ማክቤቶች እህታቸው ሰው በሚያስፈልጋት ሰዓት ከሷ ጉዳይ ንጻነን ብለው ጭቻቸውን እንዴት እንደታጠቡ ያስታውሳል ግዚያቸው የሚከዱ ጓደኞች መጥፎች ናቸው ግሬስ ግን ግዚያቸው የሚከዱ ቤተሰቦች ናቸው የተሰጣት እውነት ለኔ ግሬስ የመሰለች ማራኪ ልጅ ተጨካኛዋ ኮኒ ግሬ ለውጦ ከነበረ
ጭንቅላቱ መመርመር ነበረበት። ሚች ወደ ኋላ ተመልሶ ባቡር ጣቢያ ውስጥ ከግሬስ ጋር ፊት ለፊት የተገጣጠመበት ሁኔታ አስታወሰ። ያን ዕለት ሊዛት በጣም ተቀርቦ ነበር፣ አሁን ግን እንዴቱን አይደለም ያስታወሰው። ግሬስ ፊት ላይ የነበረውን ገጽታ፣ ያንን አስደናቂው የተጎጂነትና የጥንካሬ ውህድ ገጽታ፣ ደካማውና ከባጊ ሱሪዋ እይታን ከማይስብ አለባበሷ ፈትልኮ ይወጣ የሆነ የሚያፈዝ ነገር ነበራት። አንዳንድ ነገሯ ሚች ሄለንና የትዳራቸውን አስደሳች ቀናት እንዲያስታውስ አድርጓለች። ሁለቱም ሴቶች ውስጣዊ ውበት አላቸው። እሳት የእሳት ራቶችን እንደሚስበው ወንዶችን ወደ ራሳቸው የሚስቡባቸው ተፈጥሯዊ ሴትነት አላቸው። ኮኒ ግሬስ ግን የእነሱ ፍጹም ተቃራኒ ናት። የኮኒ ባህሪያት የተለመዱ ሊሆኑ ይችላሉ። ሁኔታዋም የተጠና የተጌጠ ሊሆን ይችላል። የእሷ ሴታ ሴትነት ግን ከእሱም ነጻ ትግል ተወዳዳሪ ሴታ ሴትነት ጋር የሚመሳሰል ነው። ምናልባት ሌኒ የፈለገው እሱን ነው፣ የሚስቱን ተቃራኒ። ይሄ መቼም በሽታ ነው። ማይክል ግሬ በሩን ከፈተ። ዲቴክቲቭ፣ ጥቁር እንግዳ ሆንክብን። ሚች ማይክልን እንዳየው ያሰበው ሌሎች ሰዎች ስለ ማይክል የሚያስቡትን ነው። ቀጥ ያልክ ነህ፣ ፋራቢጤ፣ ጨዋ ሰው፣ ለእነዚህ ሰዎች በጣም ትበዛባቸዋለህ። ስለ ግሬስ ምን ዜና አለ? ምንም የተጨበጠ ነገር የለም። አዳዲስ የምርመራ መስመሮችን መከተል ጀምረናል። ባለቤትህን በድጋሚ ማናገር እችል ይሆን? ምን ችግር አለ እስኪ ልልህ። እሺ ማይክ፣ እዚሁ ጠብቃለሁ። ኮኒ በመግቢያው በኩል ብቅ አለች። ትንሽ ክፉ ሆንኩባት መሰለኝ ሲል አስተባብች። በቆንጆ ባላበባ ቀሚስ ጸጉሯን በጸጉር ማስያዣ ወደ ኋላ ሲያሳያት ከዚህ በፊት ካያት የበለጠ ማራኪ ሆነችበት። ከኋላዋ ቆንጅዬ ትንሽ ልጅ ከእንጨት የተሰራ ባቡር ወለሉ ላይ ይገፋል። በቤት በስተቀኝ በኩል ባሉት ባለ ሁለት ተካፋች በሮች በኩል ደግሞ ተለቅ ጠም ያለ ልጅ ፒያኖ ይለማመዳል። ሚስ በሚያየው ነገር ተደንቋል። ኮኒ ስዕል ሲያደንቅ አየችው። በስጦታ የተገኘ ነው። በጣም ትልቅ ስጦታ ነው። አዎ፣ ኮኒ የምትጣፍጥ ፈገግታ ብልጭ ያደረገችለት። እንዴት ልረዳህ እችላለሁ ዲቴክቲቭ? ሚስ ነገሩን በቀጥታ ሊያቀርብላት ፈለገ። አንቺና ሌኒ ብሩክስቲን ፍቅረኞች ሆናችሁ ምን ያህል ጊዜ ቆያችሁ? ኮኒ ፊት ላይ ደሟ ተሯሯጠ። ከዛ ከፊቷ ላይ ምጥጥ ብሎ ጠፋ። ለመካድ አስባ ነበር፣ ግን የሚሻለው መረጠች። አውቆታል፣ መዋሸት ሊያናድደው ብቻ ነው የሚችለው። ብዙ አልቆየም፣ ጥቂት ወራት። ከናንታኬት በፊት ነው የተቋረጠው። ከመሞቱ በፊት ማን አቋረጠው? ኮኒ ከሐር የተሰራውን የስፋት ራስ አንስታ በጥፍሯ ትበሳሳው ጀመር። እሱ እና ያ አንቺን አበሳጨሽ? ደም ስሯ ግንባሯ ላይ ሲነጥር ይታያል። ትንሽ ያን የሆኑ መገመት እንደምትችለው ይሄ የምኮራበት የህይወቴ ምዕራፍ አይደለም። ማይክል የሚያውቀው ነገር የለም፣ ግሬስም ጭምር። አሁን አውቃለች። ስለ ግንኙነታችሁ ለፖሊስ ዋሽተሽ ነበር? አልዋሸሁም፣ ደበቅኩ እንጂ። ሁሉንም መንገር መጎልጎል አስፈላጊ መስሎ አልታየኝም፣ አሁንም አይታየኝም። ሚች ከውቅያኖስ ውስጥ ተጎልጉሎ ስለወጣው የሌኒ ቁራጭ አካል አስበ። ኮኒ ሞቱ ላይ እጇ አይኖርበት ይሆን? እርግጥ ወንጀሉ በተፈጸመ ቀን ሶስቱ የኖር እህትማማቾች አንድ ላይ ለምሳ ወጥተው ነበር። ሆኖም ነገሮችን ከእይታ ውጪ ልታቀነባብር ትችላለች። በምኑ ነው የማትኮሪው? በግንኙነታችሁ ወይስ ሌኒ አንቺን ፈንግሎ ወደ ግሬስ በመፈርጠጡ? ሚስ ሊያናድዳት ፈልጓል። ከዚህ ንግስታዊ እርጋቷ ካወጣት የሆነ ነገር ሊያመልጣት ይችላል ብሎ አስቧል። ለገዛ ራስሽ ትንሽ እህት ተብሎ መገፋትሽ ውርደት የሆነብሽ ይመስላል። ውርደቱ ምን እንደሆነ ልንገርህ ዲቴክቲቭ፣ የሌኒ አስገራሚ ጣውንት ነው። ግሬስ ተጠናውተዋለች። ያ ውርደት ነው። ለአንድ ብልህ ንቁ ሰው ያቺን ልጅነቷን ያልጨረሰች ሚስት ላይ ሙጭጭ ማለት አስቂኝ ነው፣ አሳዛኝም ነው። ምራቋ እንደ እባብ መርዝ ከምላሷ ላይ ተረጭ። ሁሉም እነዚህ ነው የሚያስበው። እኔ ብቻ አይደለሁም። ሁለታችንም ለነዚህ ለሚፈቀዱ ጥንዶች አክብሮታችንን አሳይተናቸዋል፣ አሽቃብጠንላቸዋል። ያ ትዳር ግን ሁለት እግር ያለው ቀልድ ነበር። ተወጂው ነበር አይደል? አይ ተወጃለሽ። እሱ ግን እህትሽን ይወዳታል። እህቴ ተጠናውተዋለች፣ ልዩነት አለው። ተናደደ። ግሬስ የእድሜ ልክ ፍቅሩ ናት። ለዚህ ሁለቱን ይቅር ማለት አትችይም አይደል ኮኒ? ኮኒ ከቦርሷ ውስጥ ሲጋራ ተለኮሰች። ወደ ውስጥ በደንብ ስባ ንግግሯን ቀጠለች። አንድ ነገር ልንገር ዲቴክቲቭ፣ የሌኒ ብሩክስቲን ብቸኛው የህይወት ዘመን ግሬስ ብቻ ነው። ያንን ካላወቅ ሰውየውን ፈጽሞ አታውቀውም ነበር ማለት ነው። አንቺ ግን ታውቂዋለሽ። ለሱ ደስታ ብለሽ ራስሽን አዋረድሽ፣ ሸርሞጥሽለት። እሱ ግን እንዳለቀ ጨርቅ ወረወረሽ።
ይሄ እውነት አይደለም። ተቀበዩ ራስሽን እብሮች ስር ጥረሽ ይኮኒ መንጋጋ ላይ ያሉትን ሰዎች ሲከታተሩታል። ለክስመት ሚቾ ደስ እየጠቆመች ፈርጋታ ተነገረች። በጣም ተሳስተሃል። ማውከለብ ሌኒ ብሩክስ ሲምጥለዋል እጠላዋለሁ። ለዚህ ነው እንዲገደል ያደረሽው? ኮኒ በሳቅ ፈነዳች። ኦ ውዴ ያ ሁሉ ይሄንን ለማለት ነበር ማለት ነው ልትይ። ሳቋን የተቀላቀለውን እንባን ጠረገች። ከሌኒ ጋር ስለነበረኝ ግንኙነት አወቅ። ከዚያ ድንገት የተፈነገልኩ አፍቃሪ ሆኜ ተገኘው። ነፍስ ለማጥፋት ከቁጥጥር ውጪ የሆንኩ ቁጡ በጣም ተራስተሳሰብ ነው አይመስልህም? ሚሰራደደ የሚመስለኝ ነገርሻለሁ። ያንኔን አንታኬት ይሄድሽው ለበቀል እንደነበር ነው ማሰብ። ልክና በቀሌንም ተወጥቻለሁ። ኮን የተነሳችና ሚስቀደም ብሎ ሲያደንቀው የነበረው ስዕል ከግድግዳው ላይ ወርዳ ቀበለች። በሞት ከተለየኝ ውዱ የህቴ ባለት ስጠኝ ስጦታ። እንደምታዩ የፉገራ ነው እንደሱ ግን ለቤቱ የሆነ ውበት ጨምርለታል። እዚህ አንተም ተስማማለህ ፈነኩት። ስለዚህም ሌኒ እንዲሰጠኝ አደረኩት። ሌኒ ብዙ ነገሮችን እንዲሰጠኝ አድርጌዋለሁ። ስለሁለታችሁ ለግሬስ እንደምትነግሪያት ይዛትሽ ያስፈራራሽ በቀላሉ እኔ የሚገባኝን ነው የሰበሰብኩት። በክፍሉ ዙሪያ እየተንጎራደደችና በቀላሉ የማይገኙትን መጻሕፍትና የስነ ጥበብ ስራዎች እያደነቀች ለራሷ ፈገግ አለች። ማይክል ልቡን ይባርክለትና ይህን ቤት በውርስ ገንዘብ የገዛሁት ነው የሚመስለው። በእውነት አንድ ባለጸጋ ሽማግሌ አጎቴ 15 ሚሊዮን ዶላር እንደሰጠኝ ነው የሚያምነው። ና ለኔ ነው ገንዘቡን የሰጠሽ? ሌላ ማን ይሆናል? ከመሞቱ ከሁለት ቀን በፊት ናንታኬት እያለን ቼኩን ጻፈልኝ። እግዚአብሔር ይመስገን ወዲያውኑ ወደ ጥሬ ገንዘብ ቀየርኩት። አንድ ሁለት ሳምንት ብዘገይ ኖሮ ገንዘቡ በኩረ ማስተዳደሪያዎች ይያዝ ነበር። ልክ አረፍተ ነገሩን አንጠልጥላቶቹና ፈገገች። ዲቴክቲቭ ጄን ልቤ ላይ ጭኜ የሌኒ ብሩክስቲን ሞት አሳዛኝና አስደንጋጭ ሆኖብኝ እንደነበር መናገር ይችላል። ስለማወደው ግን አይደለም። እኔ የማንም ሰለባ አይደለም። ያንን ለእህቴ ትቼላታለሁ። እሷ ይሄ ይሆንላታል። ገባ? ያን ለሌሊት ሚች ስለኮኒና ስለግሬስ እና ሁለቱም ስለሚወዱ ሰው ሲያስብ ቆይ። ሌኒ ብሩክስቲን ምስጢራዊ ሰው ነው። መገናኛ ብዙሃን የሳሉትን አይነት ጭራቅ እንዳልነበር ሚችም እርግጠኛ መሆን ይችላል። ግን ሚስቱ እንደምታስበው አይነት ቅዱስም አልነበር። የሚጋጩ ነገሮች ያሉት ይመስላል። ለጋስና ገብጋባ፣ ታማኝና በቀለኛ፣ ለትዳሩ የሚያስብና በትዳሩ ላይ የሚወሰድት፣ በስራው በጣም ብልህና ግን ደግሞ ወዳጁን ከጥላቱ መለየት የማይችል። እውነት ግን ሌኒ ብሩክስቲን ያንን ገንዘብ ዘርፏል? ይችል ነበር፣ ግን አድርጎታል። ካደረገውም ምስኪኑ ዲቃላ ሳይደሰትበት ነው የሞተው። የሆነ ሰው በክፉ አይኑ አይቶታል ማለት ነው። ሌኒ ብሩክስቲን የሚያውቀውና የሚያምነው ሰው ብኮላ ጥሩ ጥቆማዎችን አስቀምጦ ነበር። ሁሉም ግን ፍሬ አልባ ድምዳሜዎች። አንድሩ ፕሪስተን፣ ጃክ ወርነር፣ ኮኒ ግሬይ፣ ጆን ሜርቬል መለስ ብሎ መመልከቻ ጊዜው አሁን ነው። ሚች እንቅልፍ ጣለው። በህልሙም ማዕበላማ ባህሮችን፣ ካደንስኪ ስዕሎችን እና አይኑ ውስጥ የቀረውን የግሬስ ብሩክስቲን ፊት ሳያደረ